هوني بلاشو أرزافو. قدي بزي برنامج بتكرره يهيب الزمنش. زيابير أيليشن مهون نتجي. يتساقى يهيبت منجد يتساقى يهيب الزمن بمدر لين التاسال في. يم ياسفلجش نجر بنور برناو ترناو. سوتش ناتشو ترناتشو. زمدوش ترناو. نا ليلوشم تمهر توش. ديغري ماسترز نزي هولو بتعام ملكامنا مسارتاوي ناس فلاغي نغروش ناچو عندي سيت تالاك ايهونج سيت تالاك امتبال سيت يما جمرا يتالاك انتوا مقلج اكهونوت نغروش مكاكل بزيك ان من رداتشو قدعوش ناچو بيوز زمنش ساتووني مالا فيلي اللبت عند قدع ساتادر قوت مالا فيلي اللباتشو قدي بمدرلاي عندي نمت نوريو دقاميات نوريو يكرشم جيزه بزلالم زمن است بيلكا يا عين تشفوني مغلط يحل نو ينورشون امتاطوچ نورشال يقرو تقيتم بزوم يهون يشلال گن واننياو بهيوتش ساتهوني مالف يليلبشن نغروچ داري بزي مالدا اسقدمه نمارال يمجمرياو مهون يالبش نغر بينور راسشن بليونت متقبي هوني راسشن بلي يونت يمتك أبي هوني ياندان دا چين يسووي زربن هونم بفابريكان دا تمرتا غوماغن اندين تادلنم اندين تادلنم اهو يسو زروچنن يسو زرنن يسو زرنش ليلو چو سيته توچ شلون دانچي سيتوچ ناچو لكن دانچي كساوني تغنيوت نگرگن ارگت اي هونش اندتاك امفلگو نگر بينور عند فابريكا غوما عندينت ايدلشم كليلو چوغار ياندان دو سو براسو منگت ليونت هالو صافو ياندان دو سو براسو منگت ليونت هالو بفصوم بهيو الزمنش ينن بالمادرق اندات الساساچي راسشن بليو هونيتا مكبلا لبش بمدر لاي تللك وطيت يامتو يتساق كاللاچو زمن تشاغاري هنا نجر بهيوتا تشو يسارو سيتوش كهابتام بيتا سبيتو لدو ويم دجمو بسالتانو عالمي تجنو بشاساي هونو راسا تشون بلي يونت يتكابلو سيتوش يمي فاللوغوتن اكزيابيرم دجمو بهيوتا تشو يا يون نجر يمفتسم تلك بكات اكم الا تشو بزيم درلاي اند انشي بشاني اللشوز افي አንቺ አንድ አንቺ ብቻ ነሽ አንድ ከፈለክ ስምሽን ሁሉ መጻፍ ትችያለሽ ከፊል ለፊት አርገሽ አንቺ በዚህ ምድር ላይ አንድ አንቺ ብቻ ነሽ ሌላ መሳ የለሽም ሌላ መሳ የለሽም ሰዎች የስኬታቸው የበረከታቸውና የድላቸው ዋንኛው መሰረት አንዱ ጉዳይ راساتشون بليونت مكبل مشالاتشون راسشن اندينت اندهونش امنش كتكبلش اتتراتري كاليلاو يتليه نگر مادرگاتشي something different هون هيوت عشارة لكاسي بمدرلاي متو متشيو مجمريا انشيكار يال ليلا سوگار يليلا نگر اندال امنش مكبل ستشينو ككبلو نواري كذا كقطبا سفر نواري كممران سفر نواري عند عندو راسشن كقطرش اتتراتري ياو كقبلو يتليه تاريخ ساتسري تالفلش كغبره ماهبرو يتليه تاريخ ساتسري تالفلش برغطقينت يمنغلش سوتش كن بزمناچو تسو ميوطوبت تلك تاريخنا اشارا سرتو ميالفوبت قولفو غداي من مسلش قولفو غداي بمدر لاي انشي اند انشي بيتش اند هونش مامن انا مكبل ستجينو على بلزا انشي بمدر لاي اند انشي بيتش اند هونش متاسبي كهون هيوتش اند ليلوچو هيوت فصاميشم اند ليلوچو فصامي تاريخيشم اند ليلوچو تاريخ هونو يتمدبا اند كنه هيوت اند تماري مفلقو نجر من مسلش بادكوبت ماهبرسبوست هول جيزم wherever يتم لكي بيتين يوم
አይነት ሁኔታ ውስጥ ልምጣ ራሴን በልዩነት ነው ተቀብዬ ያደኩት በርግጠኝነት እኔ ያለሁበትና እኔ ሌለሁበት ማህበር አንድ አይነት አትሞስፌር ሊኖር አይችልም እኔ ያለሁበት ሰፈርና እኔ ሌለሁበት ሰፈር አንድ ሊሆን አይችልም ስለዚህ የተስል እንዲሳካልሽ ነው አሁን በዚህኛው ፕሮግራም ማውራው ነው እንዲሳካልሽ ልክ አይሮፕላን መንጭቆ ግራቪቲው ለደምሄር ልክ እንደዛ አንቺም የሚጎትትሽን ማህበረሰባዊ ባህላዊ ሃይማኖታዊ እና ደግሞ እነ ነጋሽዬ እንደዚህ ወረታች የሚጎትትሽን መጭቀሽ ወደ ላይ እግዚአብሔር ወዳየልሽ እንድትመጪ ከፈለግሽ የመጨመሪያው ራስሽን በልዩነት የምትቀበይ መሆን አለብሽ ይህ እንዴት የተባረከ ሐሳብ ነው በጣም የሚገርምሽ ነገር ልንገርሽ ማንንም ለመሆን በፍጹም እንዳትሞክሪ ማንንም ለመሆን ይገርምሻል የጣት አሻራሽን የሚመስል ሌላ አሻራ ያላት ሴት የለችም ያንቺን የጸጉር ተፈጥሮ ያላት ሌላ ሴት የለችም አንቺ ያለሽን ሌላ ሴት የላትም ሌላ አካባቢሽ ላይ ያለ አንቺ ጋር ያለውን ነገር ያላቸው የሉም ጣቶችሽ አንቺ ብቻ ናቸው ጸጉሩሽ አንቺ ብቻ ነው ይገርምሻል የጣቶችሽና የጸጉሩሽ ብቻ ሳይሆን ሌላውን ተዩ በመርመራ የከንፈርሽ አሻራ እንኳን ቢመረመር ሌላ ነው ፈጽሞ አንቺን የሚመስል ሰው በምድር ላይ እግዚአብሔር ደግሞን ሰራ ትርፍ አይደለሽም ለእግዚአብሔር ዋና ነሽ ለእግዚአብሔር በአጋጣሚ አይደለም የመጣሽው በፕሮግራም ነው የመጣሽው ማመንና መቀበል ያለብሽ ነገር ቢኖር የትም ሰፈር ተወለጂ ከየትኛውም አይነት የቤተሰብ ስታተስ ተገኝ አንቺ ወደዚህ ምድር የመጣሽው ቤተሰቦችሽ ባይፈልጉሽም እግዚአብሔር ፈልጎ ቤተሰቦችሽ ባይወዱሽም እግዚአብሔር ወዶሽ በፕሮግራም ነው የመጣሽው ጣቶችሽን ያቸውማ እነዚህን ጣቶች የሚመስል ሌላ ጣት ያላት ሴት ምድር ላይ የለች ባንቺ ብቻ የሚሰራ ስራ እግዚአብሔር እንዲኖር ስለፈለገ ነው እግዚአብሔር አምላክ አንቺን ወደ ምድር ያመጣሽ ወይኔ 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 ምን ነው አታላቲ ላባላ ባጋጃ ወዳጅ መመጀመሪያ ልንገርሽ ይወልሽ የኔ እናት ራስሽን ሳትቀበይ ሌላው ይቀበለኛል ብለሽ እንዳታስቢ መጀም ሰው ራሱን ካልተቀበለ ሰው እንዴት ይቀበለዋል በፍጹም በፍጹም ሰዎች እንዲቀበሉሽ ከፈለሽ መጀመሪያ አንቺ ራስሽን ተቀበይ ለዚህ ነው አንዳንድ ሴቶች ይናገራሉ ባለቤቴ አይቀበለኝም ወቤተሰቦቼ አይቀበሉኝም ጓደኞቼ አይቀበሉኝም መስሪያ ቤቴ አይቀበሉኝ መጀመሪያ ጥያቄው ባለቤትሽ ተቀበለሻል አልተቀበለሽም ጓደኞችሽ ተቀበለሻል አልተቀበሉሽም መስሪያ ቤት አካባቢው ቀው ኤኒዌይስ ግን እነዚህ ተቀበለውኛል ሳይሆን ዋናው ጉዳይ አንቺ ራስሽን ተቀበለሻል ወይ አንቺ ራስሽን ከተቀበልሽ እርግጠኛ የሆነ ነገር ልንገርሽ 1 plus God is majority አንቺና እግዚአብሔር በምድር ላይ ልዩነት ትፈጥራላችሁ አታካታ አንቺና እግዚአብሔር በምድር ላይ ልዩነት ትፈጥራላችሁ እርግጠኛ ሆኜ ነው መነግርሽ ይሄው እግዚአብሔር ምስክሬ ነው ዛሬ እዚህ ቤት በአጋጣሚ አልመጣሽም በእግዚአብሔር ፕሮግራም መጥተሻል አንቺ ብቻ ሳትሆኚ ዘሮችሽ በመድር ላይ ለልዩነት ይሆናሉ ለአይነት ይሆናሉ ለክብር ይሆናሉ ልጅን ትምርት ቤት እየወሰርኩት ቀናበል ነው ነው ቀናበል ቀናበላት ትምርት ቤት ስገባ ቀናበለ እያቸው ምን መመሪያ ነው የሚሰጥ ቀናበለ እያቸው እንዳታጎነብሽ የው ነግርሻል እንዳታጎነብሽ እግዚአብሔር መስክ ቀና ነው ማለት ያለብሽ በፍጹም ሊያስጎነብስሽ ለሚፈልግ ለየትኛውም አካል እድል እንዳሰጨው እግዚአብሔር የፈጠረሽ እንድታቀረቅሪ ሳይሆን ቀና ብለሽ እንድትሄጂ ነው አሜን ይባላል ሙሉ ነሽ አንቺ የጎደለብሽ ነገር የለም የሚያንስሽ ነገር የለም የትም ቦታ በማንም ፊት ለመቆም የጎደለ ነገር የለሽም አሜን ይባላል እኛ ወንዶች አንገስ አንደፋ አንገት የደፋች ልብስ አንገዛ ልብ የገዛች ሚስተናም እንፈልጎታ ያለሽ ይሄ አሻጥር ነው ስልሽ
አሻጥር ነው በሴቶች ላይ ሲደረግ የነበረ አሻጥር ነው የገባው ሰው ካለ አው ዋናው ጉዳይ ጥሩ ነው ልብ መግዛት ጥሩ ነው ግን አንድ እውነት ነግርሻለሁ መልካም ሴት ማለት አንገቷን ይደፋች አንገደፊ ሆነች ምናም ብለው ያሉሽ ኑሮሽን ሊደፉት ስለፈለጉ ነው አንቺ ደግሞ ከዚህ በኋላ ለማንብለሽ የተደፋ ኑሮ ትኖሪያለሽ ከተደፋም ጠላትሽ ይደፋል እርግጠኛ ሁኚ ከሩቅ ቀና ብላ የምትሄድ አንድ ሴት ካየች ካሁን በኋላ አካባቢ ሰዎች ካዩ ያቺ ሴት አንቺ ነሽ የሰማኝ ሰው ካለ በደንብ አድርጎ አሜን ይበለኝ የእናንተ ዘመዶች የአንቺ ዘመዶች አብረውሽ የሚኖሩ ሰፈርተኞችሽ ከሩቅ ቀና ብላ የምትመጣ ሴት ካዩ ያቺ ሴት አንቺ ትባያለሽ አሜን ይባላል ስንት ሴቶች መሰሉሽ አሁን እኮ አንቺ እድለኛ ነሽ እድሉን አግኝተሽ ነው እዚህ ያለሽው ስንት ሴቶች መሰሉሽ ከቤት የማይወጡ ስንት ሴቶች መሰሉሽ በር የተዘጋባቸው ስንት ሴቶች አሁን እኮ እዚህ ራሱ አንቺ ተገኝተሽ ያንቺን ብቻ ሳይሆን የብዙ እህቶችሽን ውጊያ እየተዋጋሽ ነው ይሄ ትምህርት ይኸውልሽ በቴሌቪዥን በየቤቱ ይገባል የብዙ ሴቶችን በር በኢየሱስም ይከፍታል እኔ ያለ ምክንያት አይደለም የምናገረው አንድም ያለ ምክንያት የምናገረው ነገር የለም በእርግጠኝነት የምነግራችሁ ሁል ጊዜ በምድር ላይ አንኖርም ግን አንድ ትተን የምናልፈው አሻራ አለ የሚቆጨኝ ያልተናገርኩበት ጉዳይ ጌታ ሆይ በሰጠኝ የመሰማት እድል ምንድን ነው ብዬ እያፈላለኩ ነው እየተናገርኩ ያለሁት በሰጠኝ የመሰማት እድል ብዙ ሴቶች ከቤት ሳይወጡ ዘመን አልፎባቸዋል ብዙ ሴቶች ልብስ ሳይቀይሩ ዘመን አልፎባቸዋል ብዙ ሴቶች ከጭስ ሳይላቀቁ ዘመን አልፎባቸዋል ብዙ ሴቶች በጣም ብዙ ሴቶች ከነውበታቸው ከናቀማቸው ከነችሎታቸው እየተረገጡ ከባርነት ባላነሰ ህይወት እየተሸማቀቁ ኖረዋል አንድ እውነት ግን ነግራችኋለሁ ለነዚህ ሴቶች መልስ ያለው እኛ ወንዶቹ ጋር ሳይሆን እናንተ ሴቶቹ ጋር እግዚአብሔር መስክሬን እንደውም ነግርሻለሁ ጌታ መስክሬ ነው መጀመሪያ ራስሽን በልዩነት ተቀበይ ይገርምሻል የትኛውም በፋብሪካ የሚሰራ የትኛውም ሰራተኛ ያለው ስራ ከመሰራቱ በፊት የሚቀድመው ነገርየው ከመሰራቱ በፊት የሚቀድመው የሚሰራበት ፐርፐዝ ነው የሚሰራበት አላማ ነው የሚቀድመው ለምሳሌ አንድ የመኪና ፋብሪካ መኪናውን ከመስራቱ በፊት መኪናውን የሚፈልግበት አላማ ይቀድማል የህዝብ ከሰራ በኋላ አይደለም የጭነት እንዲሆን የሚያስበው የጭነት ከሰራ በኋላ አይደለም የህዝብ እንዲሆን የሚያስበው የቤት መኪና ከሰራ በኋላ አይደለም የህዝብ መኪና እንዲሆን የሚያስበው መጀመሪያ መኪናው የሚፈልግበት ሐሳብ አላማው ነው የሚቀድመው እኛ ሀገር ብቻ ነው ይገርምሻል ለጭነት ተሰርቶ ተቀጥቅጦ የህዝብ የሚሆነው እኛ ሀገር ብቻ ነው ስራው ከሐሳቡ የሚቀድመው ስለዚህ እኛ ስራችን ስለሚቀድም እንደገና ጎትተን ወደ ሐሳባችን ለማምጣት ፊቱን ቀጥቅጠን ኋላውን ቀጥቅጠን ወገቡን ቀጥቅጠን ነው ለምሳሌ አይሱዚ አይተሻል ተቀጥቅጦ እኛ ሀገር የህዝብ ይሆናል የጭነት እኮ እንደዚህ ነው እግዚአብሔር የሰራሽ ለሌላ ጉዳይ ዘመዶችሽ ቀጥቅጠው ለሌላ ጉዳይ እንዲያደርጉሽ አትፍቀጂ ቀጥቅጠው እንደ ኢትዮጵያዊ እንደሆነ ከቤቱ ሲወጣ ኮብልስቶን ከኪሱ አያጣም መቀጥቀጥ ነው ስራው እኛ ሀገር ከተሰራሽበት አላማ ውጪ ለማኖር የሚደረግ ግብግብ ነው የሚገርምሽ የተሰራሹ ለሌላ ጉዳይ ሆኖ እያለ ማህበረሰቡ ተስማምቶ በድል ይቀጠቅጥሻል ቤተሰብ ተስማምቶ ይቀጠቅጣል ለነዚህ ፍቃደኛ መሆን የለብሽ አንቺ አስቀድሞ እግዚአብሔር ሲሰራሽ ይገርምሻል በዚህ ቁመት ሲሰራሽ በዚህ ከለር ሲሰራሽ በዚህ ጾታ ራሱ ሲሰራሽ እግዚአብሔር አላማ ስላለው ነው ፐርፐስ ስላለው ነው ለዚህ ነው መጀመሪያ ራስሽን በልዩነት ተቀበይ ያልኩሽ ከሆንሽ ላይ ቀር ሀብታም ከመሆንሽ በፊት ዝነኛና ታዋቂ ከመሆንሽ በፊት መሆን ያለብሽ ራስሽን በልዩነት የምትቀበይ ነው ሀብታም ዝነኛ የተሳካላቸው ሴቶች ይገርምሻል
لكن دانشي ستوش ناتشو لكن دانشي جوشو لدو لكن جاشي تداري لاتشو لكن دانشي باتشكاري مهبرس ابوستمرو ادبوناتشو جن كنشي لاتشو لونت نزاسيتوش راساتشو كنلو تشوسيتوش بلي يونت يتكبلوناتشو تكبلوناتشو لما سالي انا نسيتوش بمو فراتشو مكنيات بطعم يالك سالو وفرام هونو سلو هونو بطعم يالك سلو تندومي ساليات جيتا هوي ليلوش دي موسي توتشان كاتشن بمهونا اتشو بات اما كاراتشون ميهو كاتشن بمهونا اتشو مكاراتشون ميهو سي توتشان يقر مشان ليلوش دي موان لو بات اما اتشو بمهونا اتشو ميش ليلوش دي موان لو بات اما رجم سلوهونو اهونس انقوان لو فترين بلو ميشه گروان يقر مشان لمسال عجر كونش بتاعم ميقروارمو ادلو چالوش لمسال عجر سيتوش يقر مشان يمسبر اتنتاج يمسبر ادلو بتاعم تنشنو اتسبر يمالتنو انش بك ايه يمسبر چكر با يسوس مانش ياغاتمش بك منو بك ميقرم كونو عجر كونش يقر مشان ومبر لاي تاكمتش اقريشن اندفلكش اندزي اندزي مارك تشال اندزي اندزي مارك And if I let you my child challenge, me get him a deal now. Hey, anyways, can I touch that? I'm so touching niche on the can. Let me sell it. I can let you. I call you honus a watch. I am you honus a watch. But I'm selling a clutch on the can. Now, if it's a chown, it's a tattoo. But I'm fucking cargo. It's a tattoo. Lem a clut. Not any net. You must like chocolate. We call it. That's my mash. I'll tell you. I'm bala. يا الله هلو يقر مشالي تسمع مون داي مسلش من نو انيا بيتاون سمونون عند برتوكان اي چوالو قط عم كاينو يقر مشال كاروكا يوالو يا اينيا لزم بلو انا سمونو ستاقاو كوستون كفتو تال انا انيا اقر يتسمع سنو فر يتسمع من اوه بتاون كو اسمع تمس تن استرس او بيوفرونو لكونو اوه اسمع Indeed, that's my channel. And Uncle Fasaitan Yamiadrosun Dona Galaros. Anyways, get him in a Christian agar of Massalish. You hone out, Missale? The good coach, Kayamon at Feligi. Kayam Yadrak Nagarat Kabi. Balaman over Kaxer to Korerish. And it costs a watch salayon. For a jochu, Natchon and Belos, I lay with toe, Ashwalitania. Sly in Dimatachitania. Yen yachu devo. Mila Kalakal. ምንም ማናረገው ነገር የለም የመጀመሪያው ራስሽን በልዩነት ተቀበይ በቃ ምን ነው እኔ አንዱ በህይወቴ በጣም አስቸጋሪ ነገር የነበረኝ ራስሽን በልዩነት የመቀበል ችግር የነበረ ይሄን በተደጋጋሚ ጊዜ ተናግሬያለሁ እኔ የዩኒቨርሲቲ ተማሪ ወነበርኩበት ጊዜ እላለሁ ከፍሬሽ እስከ ጂሲ ነው ሰላም ምለው እራሱ ሙለው ራስህ የፍሬሽ ተማሪ ሆኜ ፍሬሽ ተማሪ ሆኜ ከጂሲዎች ጋር ነው نا بك سلام لالو سوون هلونو سلام لالو جيبيون تقلال عبت سوستي كيمستريم سيفيلم ماتيماتيكسم بيولوجيم مانيجمنتم هيستريم واتر تكنولوجيم هلون بوتان دي تيجينيال دمناج دناناجو دمناج دنان بك ساورا سيسك سيچاوت منامن هلالو هول جيزي جن اهن تياك اهن بنيال ناس قليل زيابر هوي واكن برتاو كند نو زم ارغين زم ارغين ني جيتا بيسوس زم جيتا مسك صليا قال استيركيز ميبالي صلو بوتا نبرن هيجي صليا جيتا هوي باك زم ارغين زيوس كاني كتمارو لت لجوج زيوس طالو بدن بيجيبي هوتين مياكو እና አንዳንድ ተማሪዎች ራሳቸው ለማጥናት ላይብረሪ አብረን ከዶርም ወተን እነሱ አጥንተው እስከሚመለሱ እኔ ላይብረሪ በሪ ላይ ሳወራ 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 ነው ሙሉ አንዳውቱን እንደያስኩ ከሌሊቱ 6 ሰዓት 7 ሰዓት እንመለሳለን ሳላነቁ አብዛኛውን ደሞ ማወራው ማለት ሳይው 100% ማወራው ወይ ከፌሎሺፕ ወይ ከመንፈሳዊ ነገር ጋር የተገናኘ ነው ሳወራ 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 ሳወራ
በጣም ዝም ያሉ ልጆችን ሳይ ጌታ ሆይ ይላል እንደዚህኛው መቼ ነው የምታረገኝ ጌታ ሆይ ይላል የመጀመሪያው ጉዳይ በህይወቴ ላይ ትልቅ ለውጥ ያመጣው ምንድነው ተቀላችሁ ራሴን በልዩነት ተቀበልኩ በቃ በቃ እግዚአብሔር እንደዚህ አርገ ከሰራኝ በቃ እኔ እኮ ለምንድነው ዚፕ ምገዘው ምን ነው እንደውም ራሴ ነው ቼክ ሳረገ ይገርማቸዋል በቃል ካላወራ ባይን ያወራል ምን ነው በመውቱ ቤቶች ላይ ትንሳኤ ነኝ እኔ የኛ ቤት ጸጥ ሲል እኔ ስገባበት ነፍስ ይዘራል እናንተ ሰዎች ብራው ያልኩ ከውጭ ኤኒዌይ ምን አግሪች ነገር እሄ በጣም ቀላል ጉዳይ እንዳይመስልሽ ህይወቴን የቀየረ ጉዳይ ቢኖር አንዱ ራሴን በልዩነት ተቀበልኩ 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 በቃ ለምሳሌ አሁን አንቺ ውብ ነሽ እንዴት አወቅ አትበይኝ አንቺን አላቅሽም የሰራሽን እግዚአብሔር ግን አቀዋለሁ የሰራሽን እግዚአብሔር አቀዋለሁ የሰራሽ ይገርምሻል ከደረጃው በታች የሆነ ሥራ ይሰራል የሰራሽ ሰከንድ አንድ የሆነ ሥራ አይሰራም ወይኔ ወይኔ አቤት አሁን አንዳንዶቻችሁ አስተባባሪ ናችሁ ሰፈሩን ጠቅላላ ነው የምታስተባብሩት አገር ነው ቸርቹ ነው የምታነቃንቁት በቃ ይሄንን ጥለሽ ምናምን ቸርች ጥግ ምናምን ሰላም ያዛታስብ በቃ this is you ይሄን በልዩነት ነው መቀበል ያለብሽ እንደውም ሁሌ ስለምናገር ነው መድገማ ይሁንብኝ እንጂ አንድ ልጅ ነበር በጣም ዝም በማለቱ ምደሰትበት እና ጌታው እንደሱ ነው በቃ ሰው ማለት እሱ ይመስለኛል እና አንድ ቀን አገኘው ተና ባክ እንዳንተ እንደሆን ጸልይልኝ አልኩት ይላል እኔኮ ዲፕሬሽን ውስጥ ሆኜ ነው እኔኮ ሁሌ ምጸልያለሁ እንደ ዮናታን አርገኝ ይልኩኝ እንደ ዮናታን አርገኝ ይልኩኝ ከሳቅሽ ጎረቤቱ እስኪ ሰማ ካልሳቅሽ ምኑን ሳቅሽ እዚ አሁን አንደኞቻችሁ አስቁም እኮ አስቁም በዘመናችሁ ራስቃችሁ ታ በጌታ በኢየሱስ ከዚህ በኋላ ትስቅ ያለሽ አሜን ባንቺ ጎረቤቶችሽ እስኪ ሰሙ ነው እንጂ ብለሽ ምን አንዴ ነው ምትኖሪው ስልሽ ጌታ ምስክሬ ነው ደግሞ በመድር ላይ አንድ አንቺ ብቻ ነሽ እንዳንቺ ያለሽው ሌላ አንድ አንቺን የሚመስል ሰው የለም ምን ነው በቃ አንድ ራስሽ በልዩነት ተቀበይ ራሳቸው በልዩነት መቀበል ያቃታቸው ዘንድሮ ፍራሽ ሁሉ ነው ተሸክሞ የሚሄዱት እኮ ስፖንጅ ስፖንጅ እዚህ ውስጥ ስፖንጅ እዚህ ውስጥ ስፖንጅ እዚህ ውስጥ ምናምን አርግ እዚህ ውስጥ እዲ እዲ ይገርምሻል አንድ ነገር ልንገርሽ ማለት አሁን ካለሽ ተፈጥሮ እንድትወጪ በተለየ ሳሙና መታጠብ የለብሽ በቃ አታፈላልጊ ብዙዎቻችሁ አሁን መልካችሁ ራሱ የተፈለሸው የምትታጠቡበት ነገር ስታፈላልጉ በእንዶድ ስትታጠቡ ስትታጠቡ እሱ ደግሞ ስሪቱን አይለቅ ያው ሲሆን እንዶም በሚቀጥለው ቀን የሆነ ነገር ይወጣል ፍትሽ በኢየሱስ አራታይ በኢየሱስ ማጭታይ እንዲ በምንም በተለየ ሳቡና አትታጠቢ ጌታ መስክሬ ነው ጌታ ይባረክ እኔ በህይወቴ በጣም ከሚገርመኝ ነገር አንዱ አንድ የቴሌቪዥን ሾው አዘጋጅ ሴት አለች አሜሪካን ሀገር ኦፕራ ዊንፍሬ የምትባለዋ በማንኛውም ሰው ፊት ብትሆን ቀና ነው የምትለው ፕራይም ሚኒስተር ይሁን ታዋቂ ግለሰብ ይሁን ሀብታም ይሁን ጭራሽ ቀና ነው የምትለው ያ ኢትዮጵያኖች እኮ በጣም ቆንጆሽ ነንኩ ይገርምሻል አንቺ እንደሷ አይነት 40 ነው ሁሉም ይወጣሽ እዴ ቀና እራሷን መቀበሏ ነው ልዩነት የፈጠረው ይገርምሻል የመጀመሪያው ራስሽን በልዩነት የምትቀበይ ሴት መሆን አለብሽ በቃ ይገርምሻል ማርያም አንዱ ኳሊቲዋ ይሄ ነበር
አንቺ ከሴቶች መካከል የተባረክሽ ነሽ አላት ገብርኤል ቀጠለ ኤልሳቤጥም አንቺ ከሴቶች መካከል የተባረክሽ ነሽ ማለት በረከቱ ብቻ ሳይሆን ልዩ ነሽ ናሶስ በስማም አላለችም አሜን አለች አሜን ይገርምሻል የጌታችን እናት ማርያም አንዱ ኳሊቲዋ ከሌሎቹ ሴቶች ያላትን ልዩነት ሲነግሯት አሜን በኢየሱስ ስም ብላ መቀበሏል አሁን እኮ ይገርምሻል አንቺን ማድነቅ እንኳን እኮ አልተቻለም አሁን አንዳንዶቻችሁ እዚህ እዚህ ውስጥ ያላችሁ ሴቶች ያላገባችሁ ሴቶች ለማግባት እንኳን ፈልገው ወንዶቹ ሲያደንቋችሁ የኔ ኬክ ሲልሽ ማ ወይት የኔ ማ አንተ እንዴ በከፍተኛ ሁኔታ ነው ራስሽን የምትቃወሚው እርስ በርሱ የሚቃወመው መንግስት ደግሞ እርስ በርሱ የሚቃወመው መንግስት ደግሞ ተይ በእውነት ጭራሽ ጭራሽ የመጀመሪያው በዚህ ማለዳ ምነግርሽ ነገር ራስሽን በልዩነት የምትቀበይ ሁኚ አሜን ነው አሜን እስቲ በደንብ አሜን በይ አካባቢሽ ላይ ያሉ ሰዎች ራሳቸው ስነ ስርዓታቸውን ይዛሉ ስልሽ ራሳቸው መቀበል የሚያስቸግራቸው ሰዎች ለሁለት ችግር ይዳረጋሉ ጻፉ ሁለቱም ችግር ደግሞ ይገርምሻል ከመብላት ጋር የተያያዘ ችግር ነው የኢቲንግ ዲስኦርደር የሆነ ጉዳይ ነው የመጀመሪያው አኖሬክሲያ ነርቮሳ የሚባለው ችግር ከመወፈር ፍርሃት የተነሳ የምግብ ፍላጎት ማጣት ነው ይሄ ለሞት ሁሉ የዳረጋቸው ብዙ ሰዎች አሉ አኖሮክሲያ ነርቮሳ የሚባል የኢቲንግ ዲስኦርደር ነው በጣም ብዙ ሴቶች እድሜያቸውን ከሚያሳጥርባቸው ለበሽታ ከሚዳረጋቸው ነገር አንዱ ራሳቸውን መቀበል ካለመፈለግና ካለመቻል ጋር ተገናኝቶ ኢቭን ይገርማቸዋል የሚታወቅ ነገር ራሱ አለ ታውቂያለሽ ምግብ ሊታዘዝ ሲል ሴቶች ከሆኑ አይበሉም ነው የሚባል አይበሉም ያ ሴቶች እላ ሶስት ሴቶች ናቸው ሁለት ወንዶች ናቸው ቀንሱት ይባላል አይበሉም ለመሰለሽ የማትበሉት ምግብ ስለማያስፈልጋቸው አይደለም ውስጣዊም ውጫዊም ከፍተኛ የሆነ ውጥረት በህይወታቸው አለ የልጆቹ አለ የትዳር አለ የህይወት አለ የመስሪያ ቤት አለ የብዙ ውጥረት ውስጣቸው አለ ከዛ ደግሞ ከፐርሰናሊቲ ጋር የተገናኘ ጉዳይ አለ ስለዚህ ከፍተኛ የምግብ ፍላጎት ማጣት ውስጥ ያሉ ሴቶች ወይም ከፍተኛ የምግብ ፍላጎት ማጣት ካለ አንቺ ጋር አንድ የሆነ ዲስኦርደር አለ ይሄ ደግሞ አኖሮክሲያ የሚባል ዲስኦርደር ነው ሁለት ይሄ የምግብ ፍላጎት ማጣት ነው ሁለተኛው ብሉሚያ የሚባል ዲስኦርደር ነው ብሉሚያ ነርቮሳ የሚባል ዲስኦርደር ነው ይሄ ብሉሚያ ነርቮሳ የሚባለው ዲስኦርደር ደግሞ ማለት በከፍተኛ ሁኔታ የመብላት ዲስኦርደር ነው ለምሳሌ ቁርሳቸውን ሳንዱች ክትፎና ፍርፍር አንድ ላይ ይበላል ቀለል አድርገው ሲበሉ ሳንዱች ክትፎና ፍርፍር አንድ ላይ ይበላል ይሄ ዲስኦርደር ይወላችሁ በውስጣችን ያለውን ዲስኦርደር ችግር የስነ ልቦና ችግር ሰውነታችን ያወጣዋል ለምሳሌ ትኩሳት እኮ ታቀላችሁ ትኩሳት የሚባል ህመም የለም እንደው በአንዳንድ ሰዎች ባለሙያዎች ባልገባ ትኩሳት የሚባል ህመም የለም የሆነ ፓርታችሁ ላይ ሰውነታችሁ ሲታመም ያ የታመመው ሰውነታችሁ ራሱን የገለጠበት መንገድ ነው ትኩሳት ስለዚህ በጣም የመብላትም ምንም ያለ መብላትም ከራስን ካለመቀበል ጋር በተገናኘ አንድ የሚፈጠር ዲስኦርደር ነው በርግጠኝነት ነው የምነግርሽ ይገርምሻል 40 ቀን ጾም ጸሎት ይዘሽ ብትጸልይ የቱንም ያህል ስራ ብትሰሪ ብትማሪ ራስሽን በልዩነት የመቀበል ፍላጎት ከሌለሽ ጸሎት ይሄን ጉዳይ አይተካልሽም ኢቭን ይሄ ራሱ ኃጢአት ነው ራስን መቀበል አለመቻል
መቻል ኃጢያት ነው ለምሳሌሽ በሰሪሽ ላይ ኮምፕሌን ማቅረብ ልክ አይደለህ እኔ እንደዚህ መስራት አልነበረብህ እዚህ ሀገር እኔ መፈጠር አልነበረብኝም የሚል ኃጢያት ነው ሰሪሽን መቃወም ስለዚህ በዋንኛነት ምነግርሽ ነገር ቢኖር ራስሽን በልዩነት ተቀበዩ ራስን መቀበል ብላችሁ ጻፉ በራስ መተማመን እንዲኖርሽ ያደርጋል ራስን መቀበል በራስ መተማመን እንዲኖርሽ ያደርጋል በራስ መተማመን ካለሽ ደግሞ ለራስሽ ትክክለኛ ስፍራ ይኖርሻል ትክክለኛ ስፍራ ይኖርሻል ትክክለኛ ሰልፍ ስቲም ይኖርሻል ትክክለኛ ሰልፍ ስቲም ይኖርሻል ራስሽን ተቀበይ ራስሽን ከተቀበልሽ በራስ መተማመን ይኖርሻል አሁን በጣም ብዙ ሴቶች እኮ በጣም ወንደርፉል እኮ ናቸው ወንደርፉል ፕሪቸር ናቸው አሁን ቅድም ያሰብኩ ነበር እናንተ እየዘመራችሁ እስከመቼ ነው እንግዳይ ማስተምሮ ብዬ አላሰምርም ነኝ አሁን እንፈልጋው ለምን ነው ኢትዮጵያ ውስጥ ወንደርፉል ሰባኪ ሴቶች በጣም ፌመስ የሆኑ ሴቶች ማናቀው ለምን ነው እግዚአብሔር በወንዶቹ ብቻ ነው የሚሰራው ድንቅና ተአምር የሚከተለው ጾታ ነው ያለምን ምንም ልዩነት ስጋ በለበሱ ሁሉ ላይ ከመንፈሴ አፈሳለሁ ብሏል በወንዶቹ ላይ አፈሳለሁ አይደለም ያለው ጌታ የተናገረው ስለዚህ ለምንድን ነው ብላችሁ ስትጠይቁ ራስን አለመቀበል ከኮንፊደንስ ጋር አብሮ ይሄዳል ራሳቸውን የማይቀበሉ ሰዎች ኮንፊደንስ የላቸውም ኮንፊደንስ ከሌለሽ ደግሞ ለራስሽ ትክክለኛ ስፍራ አትሰጭም ራሱ በመሰረታዊው አኗኗራችን በቤታችን ውስጥ ለራሳችን ትክክለኛ ቦታ እንደማንሰጥ በተለይም ሴቶች በተለይም እናቶች ለራሳችሁ ትክክለኛ ቦታ እንደማትሰጡ አኗኗራችሁ ያስታውቃል የሆነ ኮሪደር ላይ ትቆማለች በሩ ስር እንግዳ ራሱ ሲመጣ የሆነ ኩርሲ ነው ምስበው ትስብና አንቺንማ ወደ ቤተሰቦች መመለስ ነው እንጂ እወልሽ ምርጥ ምርጡ ባ ንገረሽ ነገር ለራስሽ ባት አንድ ነገር ልንገርሽ ባት ንገረት ሰውየው ባት ንገሪ ሃለራስ ነው ቤቱ ሃለራስ ሃለራስ ነው ንገር ሃለራስ ሰውየው ለራሱ ያቀበታል የትኛውም ሴቶች ባለች ለራሳቸው የሆነን ጉዳይ ይገርምሻል በደንብ ነው የሚያቁት ራስሽን ስለማትቀበይ ይገርምሻል ለራስሽ ትክክለኛ ቦታ የለሽም ለራስሽ ትክክለኛ ቦታ ስለሌለሽ ራስሽን አትጠብቂም አትታጠቢም ጸጉርሽን አትሰሪም ሄርጎባ ካቲም ፍሪዝ አታረጊም እግዚአብሔር ምስክሬ ነው ከዛስ እና ኖር እህቱ ነው የምትመስዩ ስትቆይ እህቱ ነው የምትመስዩ እህቱ ስለምትመስዩ ወጥቶ ሚስቱን ይፈልጋል በቃ ስለዚህ እህቱ እንዳልሆንሽ ሚስቱ እንደሆንሽ ቶሎ ቶሎ ማስተዋወስ አለብሽ አይ ለራስሽ ትክክለኛ ቦታ መስጠት አለብሽ አንዳንድ ጊዜ በጣም ትሁት የሆንን መስሎን ምንጸልያቸው ጸሎቶች አሉ አፈር እንደሆንን አድርገን ኦኬ እንዲህ ብለሽ ጻፊ ቀናበይ ቀናበይ ራስሽን ተቀበይ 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 አንቺ አንቺነትሽን ተቀብለሽ አንቺ ራስሽ ሆነሽ ኑሪ ቀናበይ ይገርምሻል ዲምፕል ራሱ ከሌለሽ አለሽ ዲምፕል እኔ ነኝ ማቀው አንተ ነው የምታቆን ማለት ያለብሽ እኔ ነኝ ዲምፕል ማቀው ወይስ አንተ ነህ ዲምፕል የምታቀው አለሽ ባይ ዘ ወይ ልጅ ቀና ማትል ሴት ሁሉ ጊዜ የተረጂነት መንፈስ እንዳለባት ታስተውቃለች ዌርቨር ቢሮም ስሰሪ ካለቃሽ ጋር ከማንም ሰው ጋር ሁለተኛ ሁኚ ነው የመጀመሪያው ራስሽን የምትቀበይ ሁኚ ነው ሁለተኛውና መሰረታዊው ጉዳይ ሁለተኛው ባለ ዓላማ ሁኚ ባላላማ ሁኚ ባለመኪና ከመሆን የሚበልጠው ባለዓላማ መሆን ባለጌጥ ባለቤት ምናምን ከመሆን የሚቀድመው የሚበልጠው ባላላማ መሆን ነው የብዙ ሴቶች እህቶቻችን ችግሩ እግዚአብሔር አምላክ በዓላማ እንደፈጠራቸው እርግጠኛ አይደሉም በህይወታቸው ሊያሳኩት የሚፈልጉት
የኔ ብለው የሚሉት አላማ የላቸው ልክ ነው እግዚአብሔር መልካም ረዳት እንድትሆኚ ነው የፈጠረሽ ይሄ ማለት ግን ይገርምሻል አንቺ ባዶ ነሽ ዝም ብሎ ቀፎ ነሽ ማለት አይደል የሱን ጉዳይ አጨብጫቢ ቬሎጎ ታች አርጎ አይደለም የፈጠረሽ አንቺ ባላላማ ለመሆን ወይም በሌላ ማርኛ እሱን መልካም ረዳት ለባልሽ ለመሆን አንቺ ቀፎ መሆን አይጠበቅብሽም ባላላማ ሆነሽ በፐርፐስ የኖርሽ at the same time ለባልሽ መልካም ረዳት መሆን ትችያለሽ ለባልሽ መልካም ረዳት ለመሆን አንቺ ስራፈት መሆን አይጠበቅብሽም ብዙ ሴቶች ስራፈተው መቀመጣቸውን ልክ ለባላቸው እንደ መልካም ረዳትነት ልጆቻቸውን ቴኬር ካረጉ ጥሩ ነው እሱ ቤታቸው ኮለወሉ እንጀራ ካጋገሩ ወጥ ካሰሩ ይሄ ከሆነ በቤትሽ ውስጥ የሚያኖረው ጉዳይ ሰራተኛ በሰራተኛ ሊቀይርሽ እንደሚችል ማውቀለብሽ ወጤ መስራት ልጆች ተከረ ማረክ ቤቱን ምናምን የመወልወል ጉዳይ ጥሩ ነው ግን የምትኖሪበት አላማ እሱ አይደለም እሱ አይደለም ወጤ የቀቀልሽ እንድትኖሪ አይደለም የእግዚአብሔር ፕሮግራም ወደዚህ ምድር አንቺን ያመጣሽ ልንገርሽ ባላላማ ለመሆን እድሜ አያስፈልግም ባላላማ ለመሆን አይመሽም በማንኛውም ጊዜ በየትኛውም ሰዓት ሰው ውስጡ ያለውን ነገር ፈልጎ እስካገኘ ድረስ ማተር የሚያደርገው ውስጡ ያለውን ነገር ማግኘቱ እንጂ ውስጡ ያለውን ነገር ያገኘበት እድሜው አይደለም አብርሃም በ75 አመቱ ነው እግዚአብሔር በሱ ላይ ያለውን አላማ ምን እንደሆነ ያገኘው እዚሁ ሳውን በሱ በአብርሃም እድሜ ያላችሁ ሰዎች እርግጠኛ ነኝ ሁለት ወይም ሶስት አትሆኑ ጭራሽም አትሞሉም 75 አመት የሞላው ሰው እዚህ ውስጥ የለም እመኚ ሁል ጊዜ ሰዎች አንቺን የሚፈልጉሽ ለውመልክሽ ከሆነ ሰዎች አንቺን የሚፈልጉሽ ካንቺ ለሚያገኙት ጥቅማጥቅም ከሆነ እነዛ ነገሮች በእድሜ ሂደት ማከናውን ባቃተሽ ቁጥር የተፈላጊነትሽ መጠን እየቀነሰ ይመጣል ሁል ጊዜ በየትኛውም ሁኔታ በየትኛውም ቦታ በየትኛውም ሲዝን ተፈላጊ እንድትሆኚ የሚያደርግሽ የምትኖሪለትን አላማ አግኝተሽ ከዛ ጋር ያለሽ ቁርኝት ነው ሁሌም እርግጠኛ መሆን ያለብሽ በቤትሽና በልብሽ purposeful የሆነ ህይወት እየኖርሽ እንደሆነ ነው አንድ መቃወምና ማፍረስ የምፈልገው ትምህርትና ሐሳብ ቢኖር ለባሎቻቸው መልካም ረዳት ለመሆን ስራፈትነትን ልክ እንደ ህይወታቸው መልካም ጥሪ የተቀበሉ ሴቶችን ፈጽሞ ይሄ አስተሳሰብ ከውስጥሽ መውጣት አለበት። የማይደገም ሰኞ፣ የማይደገም ማክሰኞ፣ የማይደገም ሮብ፣ የማይደገም ወር፣ የማይደገም አመት ነው የምትኖሪው። አንቺ እጅ ላይ ያለው አሻራ ሌላ ሰው እጅ ላይ የለም። ሌላ ሰው እጅ ላይ እንዳይኖር አርጎ አንቺ ላይ ብቻ እንዲኖር አርጎ የሰራው እግዚአብሔር በዚህ ምድር ላይ አንድ ሌጋሲ ትተሽ አሻራ ትተሽ እንድትሄጂ ነው። እኔ አሁን ዛሬ ላበረታታሽ ፈልጋለሁ፣ ላነቃቃሽ ፈልጋለሁ፣ ቀና እንድትይ ፈልጋለሁ። አላማሽን ደግሞ ምታቂው ከማንም ሰባኪ ወይም ደግሞ ከተለያዩ መጽሐፎች አይደለም፣ ከሰሪሽ ነው። ለምንድነው ወደዚህ ምድር ያመጣኸኝ ብለሽ ጠይቂው። ይነግርሻል፣ ያወራልሻል፣ ያጫውትሻል፣ ይነግርሻል። በልብሽ ሞልቶ እግዚአብሔር ያስቀመጠው ጉዳይ አለ። ሉክ፣ ከዚህ በኋላ እንኳን ቢቀር ለወለዳችኋቸው ልጆቻችሁ ፋይት ማድረግ አለባችሁ። እናንተ ላይ እንደቆየ እንኳን ቢገባችሁ ለሴት ልጆቻችሁ ፋይት ማድረግ አለባችሁ። ለእህቶቻችሁ ፋይት ማድረግ አለባችሁ። ባላባ ኑሪ። ምንድነው በዚህ አመት ብታሳኪው? ምንድነው በሚቀጥለው አመት ብታሳኪው? ምንድነው በሚቀጥለው 5 አመት ለማሳካት የምትፈልጊው? ምንድነው ሰርተሽ ማለፍ የምትፈልጊው? ምንድነው አንቺ ከሄድሽ በኋላ በዚህ ምድር ላይ ትተሽ መሄድ የምትፈልጊው አሻራ ምንድነው? በቃ ቤት አከራይተሽ ወጥ ሰርተሽ ምግብ የሆነ ነገር አድርገሽ ልብስ ለብሰሽ፣ ይሄ አይደለም የእግዚአብሔር ፕሮግራም ባንቺ ህይወት ላይ። ከዚህ ጋር መጣላት አለብሽ።
ከዚህ ጋር በርክተኝነት መንግሪሽ መጣላት አለብሽ። የተጣሉ ሴቶች ናቸው ሰብሮ ይወጡት። እንደዚህ በለይ ጻፊ መልካም ረዳት ለመሆን ስራፈት መሆን መስፈርቱ አይደለም። መልካም ረዳት ለመሆን ስራፈት መሆን መስፈርቱ አይደለም። መስፈርት አይደለም። የመልካም ረዳትነት መስፈርት አይደለም። የመልካም ረዳትነት መስፈርት ቤት መቀመጥ አይደለም። የመልካም ረዳትነት መስፈርት ስራፈትነት አይደለም። ሴቶች አላማ ኖሯችሁ በህይወታችሁ እየሰራችሁ at the same time መልካም ረዳት መሆን ትችላላችሁ። በመሰረቱ ታቃላችሁ እግዚአብሔር በመድር ላይ አዳምን ሲባርከው አዳምን ብቻ ነው ይባርከው አዳምና ሔዋንን ይባርካቸው በመድር ላይ ብዙ አለና ግዙዋል። ገዥነትን እግዚአብሔር ለወንድም ለሴትም ነው አብሮ የሰጠው እንጂ አንተ ገዛ አንቺ ደግሞ ሲጋዛ ቆመሽ ይያላልም። ጥቅሱ ራሱ ተንሻፎ ነው የተነገረን ኖር ባላላማ ሁኚ። በጣም ብዙ ሴቶች ባለቦርሳ ናቸው። ሳስበው ራሱ ያስቀኛል። ባለቦርሳ ናቸው፣ ባለጫማ ናቸው፣ ባለሊፕስቲክ ናቸው፣ ባላላማ አይደሉም። ዶሮ ብታልም ጥሬዋል እንደተባለው ቢያልሙ ሊፕስቲካቸውን ቢያልሙ ሽቷቸውን ቢያልሙ ጫማቸው ቦርሳቸው በቃ ሄድ በጌታ በኢየሱስ ኩል ያደለሽም አንቺ ስለሚያስፈልግሽ ትይያለሽ እንጂ ተሸከመሽ። እንዶም አንዳንዶቻችሁ ቦርሳ ቀንሱ፣ የቦርሳ ሳይዛችሁን ቀንሱ። እግዚአብሔር ምስክሬን ሰው አገር ቢቀየር ማይዘውን ቦርሳ ትልቅን እንደዚህ የቤተሰቡን ሙሉ ምትይዙ ሰዎች ተው። ቀጥለሽ እንዲህ ብለሽ ጻፊ ሙሉ ጊዜሽን ሙሉ ጊዜሽን ሙሉ ልብሽን ሙሉ ሐሳብሽን ሙሉ ጊዜሽን ሙሉ ልብሽን ሙሉ ሐሳብሽን ሙሉ ሐሳብሽን ለዓላማሽ ስጪ። ሙሉ ጊዜሽን በመሰረቱ ዓላማ ዓላማ የሚባለው በግማሽ ጊዜሽን ምሰጪ ጉዳይ ዓላማ አይደለም። ዓላማ አይደለም። በግማሽ ጉልበትሽን ምሰጪው ነገር ዓላማ አይደለም። ሙሉ ጊዜሽን የምሰጪው ነገር ነው ዓላማ። ለዛ ጉዳይ ሙሉ ጊዜሽን ስጪ። ሙሉ ሐሳብሽን ሙሉ ጊዜሽን ሙሉ ጉልበትሽን መስጠት ነው ያለብሽ። እንዴ ብለሽ ጻፊልኝ ውስጤ ያለው ስጦታ ምንድነው ብለሽ ጠይቂ። ይወልሽ ዓላማሽን ማግኘት ከፈለግሽ እቺን ጻፊ። በጣም የሚያነሳሳሽ ነገር ምንድነው? ሚያነሳሳሽ ነገር ምንድነው? ፓሽኔት የሚያደርግሽ ነገር ምንድነው? በቃ እሱ ነው እሱ። ቡና ሳጠጪ የሚያነቃቃሽ ነገር ምንድነው? ቡና ሳጠጪ የሚያነቃቃሽ ነገር እሱ ጋር ጉዳይ አለው፣ የእግዚአብሔር ጉዳይ አለው፣ በረከትሽ ራሱ እሱ ጋር ነው ያለው። በጣም ፓሽኔት የሚያደርግሽ እኔ አሁን ይገርምሻል፣ መልካም ወጣት ሳስተምር ቀኑን ሙሉ ያስተምረ ስለሆነ ደግሞ ብዙ ዙር ስለሆነ ማስተምረው እግሬን ያመኛል ይደክመኛል ምናምን። በጣም በቃ የምግብ መብላት ፍላጎት እንኳን አይሮኝም ስለሚደክመኝ ማታ እግሬን ያሹኛል። በሚቀጥለው ቀን ስመጣ እግሬን ያመመኝ ነው መጣው። ልክ አዳራሹ በር ላይ ስደርስ መዝሙር ስሰማ እግሬን የሚያመኝ ይጠፋል። እናቃቃለሁ ራሱ። እኔ ይገርምሻል ልክ ቸርች ሲባል አገልግሎት ሲባል ትምህርት ሲባል ታራክ ግፍ የለም ታራክ ከነም ነው ቦክ ይላል። ልክ እንደዚህ ቦክ የሚያረግሽ ነገር ምንድነው? እሱ ጋር ጉዳይ አለው። ወክ እሱ ጋር እግዚአብሔር ነገር አለው። ይሄን ማወቅ አለብሽ። ኖርማል አትሁኚ። አንድ አይነት ሆነ የለብሽ። ኳስ ያዩ እንቅልፍ ወስደኛል። በቃ እኔ ለኳስ ጌታ አልጠራኝ እንቅር ፔናልቲ እየተመታ ፈረንሳይና አርጀንቲና እየተጫወቱ ለዋንጫ እኔ ግማሽ ለፈረንሳይ ግማሽ ለአርጀንቲና ችግር የለብኝ። እኔ የማንቸስተር ደጋፊ ነኝ፣ የሊቨርፑልም ነኝ፣ የአርሴናልም ነኝ፣ የሲቲም ነኝ። እኔ አራቱም ደጋፊ። አንደኛ እኔ ሰው ማስቀየም ደስ አይለኝ፣ በእንደዚህ አይነት ጉዳይ ደስ አይለኝም። እበይኝ ይገርምሻል። እኔ ግን ኳስ እያዩ እንቅልፍ ይወስደኛል ይወስደኛል። ሌሎች ሌሎች ነገር እያደረጉ ቢዝነስ ራሱ እያወሩ በሐሳብ ሄዳለሁ፣ ወደ ቸርች ነው ሄደው። ባላላማ ሁኚ። የምትኖሪለት የተሰፈረ ነገር ያስፈልግሻል። በቃ እቺን ምድር ከመልቀቄ በፊት እቺን አከናውናለሁ ብለሽ ሰፍረሽ የምታስቀምጪው ነገር ሊኖር ይገባል። በቃ
ሶስተኛ ደሞ እንደዚህ ብላችሁ ጻፉልኝ ሶስተኛ ከመጻፋችሁ በፊት ባላላማ ለማሆን ጊዜ አይፈልግም አይመሽም እስካሁን እኔ ዝም ብዬ ኖሬ ሳበቃ አሁን ብድግ ብዬ ባላላማ ነኝ ብለው ምንድነው ምን አንዳቲ በ75 ዓመት ሽማግሌ ውስጥ እግዚአብሔር እንደ ሰማይ ከዋክብት ካየ ባንቺ ውስጥ እንዴት ነው ማየው እንዴ ገና ጠዋት እኮ ነው የተቀልጃለሽ እንዴ ገና ማለዳ ነው አልመሸም ባላላማ ለማሆን አሜን በያ ለመሰለሽ እኔ ምን ነግርሽ ታሪክ ሰሪ ነው ባላላማዎች ታሪክ ሰሪ ናቸው ጻፊ ሶስተኛው ከመጻፍሽ በፊት ባላላማዎች ታሪክ ሰሪ ናቸው አሁን በመድር ላይ ስንት አይነት ሰዎች አሉ ብዙ አይነት ሰዎች እኮ አሉ ለምሳሌ ታሪክ ጻፊ አሉ ታሪክ አውሪ አሉ ታሪክ ሰሪ አሉ የሆኑ ሰዎች ታሪክ ያወራሉ የሆኑ ሰዎች ታሪክ ይጽፋሉ ሌሎች ደግሞ ታሪክ ይሰራሉ አንቺ እንዴ ወጥ ሰራልሽ ወጥ ስሪ ጥሩ ነው ግን ታሪክ ስሪ እንጂ ይገርምሻል በመድር ላይ ታሪክ ሰርተው የሚያልፉ ሰዎች ታሪክ ሰርተው የሚያልፉ ሰዎች ባላላማ ናቸው ሌሎች ሁሉ ቁጭ ብለው አሁን አንዳንድ ጊዜ ጋስ ጀነራል መጻፍን ሳነብ ትልልቅ የእግዚአብሔር ሰዎች ሰርተው ያለፉትን ሳነብ ከነ ድክመታቸውም ቢሆን ታሪካቸው ይጻፋል እንዲህ ደግሞ አጥፍቶ ምናም ብለው ታሪካቸው ይጻፋል ይገርምሻል እነዛን የእግዚአብሔር ሰዎች ሲቃወሙ የኖሩ ሰዎች ግን አንድም ታሪካቸው ተጽፎ አያውቅም ስሚዝ ዊግልስወርዝን የተቃወመ እንትናን የሚባል ሰው ነበር ተብሎ ተጽፎ አያውቅም ተቃዋሚዎች ታሪካቸው ተጽፎ አያውቅም ለምሳሌ ቁጭ ብሎ ነው እኔ አሁን እንገርሽ አይደለ ከ15 እና ከ20 አመት በኋላ ከየርኩ በኋላ ይገርምሻል ዘንድሮ የሚሰድቡኝ ሰዎች ከ40 እና ከ50 አመት በኋላ ማንንም አያስተውሳቸው እኔ ግን አለማስተዋስ አይቻለሁ ወዳጆቼ ባያስተውሱኝ ምቀኞቼ ያስተውሱኛል ይገርምሻል አይቻለሁ እምነግርሽ ለመሰለሽ እኔ እያላበይ ነው በመሰረቱ ሸፋፋ መሆኑ የሚታወቀው ይሄድ ሰው ነው የተቀመጠ ሰው ምን አለበት መሰሪ ከሆነ ተሰጃለሽ አለቀ ግን ዋናው ጉዳይ መሰለሽ አላማ ከሌለሽ ታሪክ አውሪ ተወኛለሽ ካሎነስ አንቺ ራስሽ ታሪክ ሰሪ ኮንሽ ተሰብስበው ይሄን ቡና አንደኛ ሁለተኛ ሶስተኛ አራተኛ አንቺ ላይ ነው የሚጠጡት እግዚአብሔር ይመስገን ይሄ ደግሞ በረከት ነው እና ምን ልሽ ፈልጌ ነው እበኛ ታሪክ ሰሪ ነው መሆን ያለብሽ ባላላማ ነው መሆን ያለብሽ ምናው አለቀ እግዚአብሔር አንቺን የፈጠረበት ጉዳይ አለው እኔ ደግሞ አንድ ነገር አምናለሁ ይወልሽ እዚህ ጋር ብመታ እዚህ ጋር አልሞትም ተጠግቼ ነው የምሞተው የመጨረሻው አካባቢ ላይ ራሱ ሐሳብ አለኝ ምን ሊሞት እንኳን ነው አንድ ሐሳብ አለ እንጂ ዝም ብዬማ አንድ ሐሳብ አንድ ምናገር ነገር አለ ምን ምለው መዳሃኒ ዓለም እግዚአብሔር ምስክሬ ነው ምን ልሽ ፈልጌ ነው አልመሸም ገና ጠዋት ነው ጻፊ ይሄን ከፍ አድርገይ ጻፊ ልኝ እንደውም አንዳንዶቻችሁ ቆማችሁ ሁሉ ብጽፉ ደስ ይለኝ ነበር ይሄ አልመሸም ገና ጠዋት ነው ማለት ያለብሽ ገና ጠዋት ነው አልመሸም እኔ ታሪክ አውሪ ሳልሆን ታሪክ ሰሪ ነኝ